በታላቁ የህዳሴ ገደብ ግንባታ ሂደት ውስጥ የአባይ መነሻ የሆነው የአማራ ክልል ህዝብ ተሳትፎ ከፍተኛ መሆኑን የአማራ ክልል የህዳሴ ገደብ ህዝባዊ ማስተባበሪያ ጽፈት ቤት አስታወቀ በአባይ ተፋሰስ የውሃ አካላት ስነ ምህዳር ደህንነት ላይም የአካባቢ ጥበቃ ስራ የተሰራ መሆኑን ተገልጸዋል ማህደር ብርሌው አባይ ሊገደብ ከ ሁለት ዓመታት በፊት በዚህ ዕለት ሲበሰር መላ ኢትዮጵያን የተጋሩት ደስታን ብቻ ሳይሆን በአንድነት የሚሰሩትን አለሁ ባይነት ትጋትና ተስፋ ለመቁረጥን የሚፈልግ ታሪካዊ ፕሮጀክት ነበር ይህ ታሪክ ቀያሪ ዘመን ተሻጋሪ ፕሮጀክት አባይን የመገደብ ስራ የታላቁ የአባይ ወንዝ መነሻ ለሆነው የአማራ ክልል ህዝብ ምን የተለየ አንድምት አለው ይሄ ለኢትዮጵያን ደስታ እንደፈጠረ ሁሉ ለአማራ ህዝብ ደግሞ እጅግ በጣም ልዩ ደስታ ነው የፈጥረ ነበር ወንዝ ይታወቃል መነሻው የአማራ ክልል ነው ወንዝ በክልላችን ያሉ ኦልሞስት ሁሉንም ዞኖችን በሚባል ደረጃ ተፋሰስ ያደረገ የተፈጥሮ ሀብታችን ነው የክልላችን አካባቢዎች ለአባይ ወንዝ በገባርነትም ቀጥተኛ ባልሆነ መንገድም ገባር ሆኖ በማገልገል ረገድ እጅግ በጣም ትልቅ አስተዋጽኦ አላቸው የሰሜን ሸዋ ጀማ ወንዝ መውሰድ ይቻላል የደቡብ ወሎ ውስጥ ያሉ ረዣዥም ወንዞች መውሰድ ይቻላል የተከዜ ወንዝ የአንገረብ ወንዝ እና ሌሎችም ወንዞች ለአባይ ተፋስ ያላቸው አስተዋጽኦ እጅግ በጣም እየጎላ ነው ታላቁ ህዳሴ ግድብ በኢትዮጵያን በራስ አቅም ብቻ የሚገነባና እየተገነባም ያለ ታሪካዊ ፕሮጀክት ነው የአማራ ክልል የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽፈት ቤት ኃላፊ አቶ ኃይለ ምካኤል ካሳሁንም በዚህ ከውጭ እርዳታ የምናገኝበት ሳይሆን በተቃራኒው አሉታዊ የውጭ ተጽዕኖ ባለበት ታላቁ የህዳሴ ግድብ የአማራ ክልልን ህዝብ ተሳትፎ እንዲህ ነግረውናል ከዛ ጊዜ ጀምሮ ላለፉት 12 ዓመታት በተለያዩ ሁኔታዎች አስተዋጽኦን ሲያደርግ ነው የቆየው በዋናነት የፕሮጀክት ሀሳቡን በመደገፍ ይሄ በራሳችን አቅም ብቻ የሚገነባ ፕሮጀክት በሆኑ ከሌሎች ፕሮጀክቶች በጣም ይለዩዋል። የውጭ ብድር አናገኝበትም የውጭ እርዳታ አናገኝበትም የልቁንስ እንዲሁም የውጭ ተጽዕኖ ያለበት የፕሮጀክት ሀሳብ ጭምር ነው ና ሳይገድመው ሳይገድሙ ይሄንም በአግባቡ በመገንዘብ የአማራ ህዝብም ልክ እንደ ሌሎች ኢትዮጵያውያን ወንድምና እህቶቹ ሁሉ ይሄን ፕሮጀክት ሀሳብ በመደገፍ ረገድ በቅድሚያ በጣም በስፋት የደገፈበት ነው የነበረው በመቀጠል ያው የፕሮጀክቱ ዋና የገንዘብ ምንጭ ህዝብ በላይ በቀጥታ የቦንድ ግዢ የፈጸመበት በጣም የሚገራርሙ ንትሩ ኩነቶችን የአባይና የጣና ሀይቅ ተፋሰሶች ለግድቡ ከፍተኛውን የውሃ ግባት የሚያደርሱ የሀገሪቱ የውሃ ግባት ሀብቶች ናቸው ስለሆንም ለግድቡ ዘላቂ ለአካባቢው ማህበረሰብ ተጠቃሚነት የውሃ ሀብቱን ማልማት የሚያስችሉ የአካባቢ ጥበቃ ስራዎች ይጠይቃል እዚህ ላይም ትኩረት ተሰጦ እየተሰራ መሆኑን ነው አቶ ኃይለ ምካሄል የነገሩን የአባይ ወንዝ በክልላችን ተፋሰሱ እጅግ በጣም ሰፊ ነው እና የህዳሴ ግድባችን ህሉና ሄዶ ሄዶ መጠበቅ ካልቻለ ግድቡ ፕሮጀክት ላይ አሉታዊ ተጽዕኖ ይኖረዋል ስለዚህ የተፈጥሮ ሀብታችን በአግባቡ መጠበቅ አለብን የተፋሰስ ልማቶቻችን በጣም ያደጉ መሆን አለባቸውና በክልላችን ሁሉም ዞኖች ያሉ አርሶ አደሮቻችን ወጣቶች ሴቶች ኢብን ከተማ አቅራቢያ ያሉ ነዋሪዎች እነዚህ ለጎርፍ አደጋ የሚጋለጡ አካባቢዎችን በማልማት ረገድ የነበራቸው ሚና እጅግ በጣም የጎላ ነው ባለፉት 12 አመታት አሁን መረጃዎች ስናጠናክር የህዝባችን የጉልበት አስተዋጽኦ ደግሞ 33 ቢሊዮን ብር በላይ ደርሷል ታላቁ ህዳሴ ግድብ በአባይ የሚገለጸውን ሀገራዊ አንድነት ይበልጥ ያጠናከረ መሆኑንና ለሚኖሩ ትልልቅ ሀገራዊ ፕሮጀክቶች ያለን አቅም ያሳይንበት ነውም ተብሏል